እንደናችሁ ዛሬ ደግሞ የምናየው ስለ ሚዲያ ፕሌየር ነው። So we are going to do build a simple media player that play an MP3 files and also a feature to pause that. So ያንን ለማድረግ of course አንዳንድ ላይብረሪዎች ያስፈልጉናል። ለምሳሌ ይህንን ለመስራት መጀመሪያ ላይ ይህንን GUI ወይ ደግሞ XML ፋይሉን የሚከፍትልን ሴት ኮንቴንት ቪው ብለን ይህንን አክቲቪቲ ሜይን ይኖረናል። እዛ ውስጥ ይሄ GUI ይኖረናል ማለት ነው። ከዛ ለእያንዳንዱ በተን ኦን ክሊክ ሊስነር እዛ ጋር እንደ አትሪቢዩት እናስገባለን። ሶ በተን ፕሌይ በተን ፓውዝ የሚለው XML ፋይል ላይ ነው የምንጨርሰው። ስለዚህ አሁን እንደ ሪሶርስ የሚያስፈልግን MP3 ፋይል ነው። ስለዚህ ያ MP3 ፋይል ለምሳሌ አኒማል ሳውንድ የሚል MP3 ፋይል ፍሮም ፎልደር ውስጥ ኮፒ ፔስት አድርጌያለሁ። ያንን ለማጫወት ነው። ሶ ሚዲያ ፕሌየር the variable name for this class then media player dot create አለ። ስለዚህ ሊንኩን ስታብሊሽ አድርግ። አሁን በተን ፕሌይ ክሊክ ሲሆን just you can simply say my media player dot start። ስለዚህ አውቶማቲካሊ ያንን ያስጀምራል። ሪሶርሱን ካገኘ ፖዝ ስትሉ ደግሞ ፖዝ ያደርጋል። the next ምናምን የሚለው እዚህ ላይ መጨመር ትችላላችሁ ማለት ነው እናንተ በዚህ ኮንሰፕት። so it's straightforward። ሌላውንም ስራ በዚህ መልኩ መስራት ትችላላችሁ ማለት ነው።